አብዛኞቻችን በየቀኑ የምንበላውን እንጀራ እንደ ተራ ምግብ እናየዋለን። አንዳንዶችም የማይጠቅምና የማይጎዳ ምግብ እያሉ ይቀልዱበታል። በሌላ በኩል ደግሞ ውጪ ሀገር ያሉ ሰዎች ጠቃሚ ነው ብለው በውድ ዋጋ ይሸምቱታል። በዛሬው ቪዲዮ የጤፍ እንጀራ ጠቃሚ ነው ወይስ አይደለም ለሚለው ጥያቄ ሳይንሳዊ መልስ እንፈልጋለን። ስለ እንጀራ ያላችሁን አመለካከት ሊቀይር ስለሚችል እስከ መጨረሻው አብራችሁኝ ቆዩ። በዓለማችን ላይ ካሉ የእህል አይነቶች ሁሉ በጣም ትንሹ ፍሬ ያለው እህል ጤፍ ነው። ለንጽጽር የ150 የጤፍ ፍሬዎች ክብደት ከአንድ የስንዴ ፍሬ ክብደት ጋር እኩል ነው። የጤፍ ፍሬ ትንሽ መሆኑ ትልቅ ጥቅም አለው። ብዙ ጊዜ እንደ ስንዴና በቆሎ ያሉ እህሎች ተፈትገው ነው የሚፈጩት። በዚህም ምክንያት ጠቃሚው ውጫዊ ክፍላቸው ይወገዳል። ጤፍ ግን በጣም ትንሽ በመሆኑ ምክንያት ሲፈጭ ሙሉ ፍሬው ነው የሚፈጨው። ይህም ማለት በውስጡ ያሉትን ቫይታሚኖች፣ ማዕድናት እና ፋይበር ሙሉ በሙሉ ሳናጣ እናገኛቸዋለን ማለት ነው። በተጨማሪም ጤፍ ከግሉተን ነፃ ነው። ግሉተን ማለት እንደ ስንዴ ባሉ እህሎች ውስጥ የሚገኝና ለብዙ ሰዎች የአንጀት መቆጣትን የሚያስከትል ፕሮቲን ነው። ጤፍ ግን ይህ ችግር የለበትም። ጤፍ በውስጡ የያዘው የንጥረ ነገር ክምችት ማንኛውንም ሌላ እህል ያስንቃል። ከጤፍ እንጀራ ፋይበር፣ ኮምፕሌክስ ካርቦሃይድሬት፣ ፕሮቲን፣ ብረት፣ ማግኒዚየም፣ ዚንክ፣ ማንጋኒዝ፣ ፎስፈረስ እና የቢ ቫይታሚኖችን እናገኛለን። የተወሰኑትን በዝርዝር ለማየት ብረት ወይም አይረን። የጤፍ እንጀራ በብረት የበለጸገ ነው። ብረት ማለት ደግሞ በደማችን ውስጥ ኦክሲጅንን ለሚያጓጉዘው ሄሞግሎቢን ዋና አካል ነው። ለአጥንትና ለጥርስ ጥንካሬ ካልሲየም ወሳኝ ነው። ጤፍ ደግሞ ከማንኛውም እህል በላይ ከፍተኛ የካልሲየም መጠን አለው። ፕሮቲን። ጤፍ በውስጡ 9ኙንም አስፈላጊ አሚኖ አሲዶች ይዟል። በዚህም ምክንያት ሰውነታችን በአግባቡ ሊጠቀመው የሚችለውን አይነት ፕሮቲን ከጤፍ እናገኛለን። ኮምፕሌክስ ካርቦሃይድሬት። በጤፍ ውስጥ የሚገኘው ካርቦሃይድሬት ኮምፕሌክስ ስለሆነ የደም ስኳራችንን ቶሎ ከፍና ዝቅ አያደርግም። ይህም ጤናችንን ከመጠበቅ ባለፈ ለስኳር በሽተኞች ጥሩ የምግብ አማራጭ እንዲሆን ያደርገዋል። ለንጽጽር 100 ግራም ጤፍን ከ100 ግራም ስንዴ ጋር ብናወዳድር ጤፍ ከስንዴ 20 እጥፍ ካልሲየም፣ 9 እጥፍ ማንጋኒዝ፣ 4.3 እጥፍ ብረት፣ 3.8 እጥፍ ማግኒዚየም፣ 2.6 እጥፍ ፖታሲየም እና 2 እጥፍ ዚንክ ይይዛል። የቢ ቫይታሚኖችንም እንዲሁ በተሻለ መጠን ይይዛል። ሌላኛው እንጀራን ጠቃሚ ያደረገው ነገር የሚዘጋጅበት መንገድ ነው። የእንጀራ ሊጥ ከ2 እስከ 4 ቀን ተቦክቶ ይቆያል። በዚህ ፈርመንቴሽን ሂደት ውስጥ ጠቃሚ ባክቴሪያዎችና እርሾ ይፈጠራሉ። ይህም 2 ጥቅሞችን ይዞ ይመጣል። አንደኛ፣ ለአንጀት ጤናችንና ለምግብ መፈጨት ስርዓታችን እጅግ ጠቃሚ የሆኑትን ፕሮባዮቲክስ እናገኝበታለን። ሁለተኛ፣ በእህሎች ውስጥ የሚገኝ ፋይቲክ አሲድ የተባለ ውህድ ሰውነታችን ብረትና ካልሲየምን በትክክል አብዞርብ እንዳያደርግ ያደርገዋል። ነገር ግን የእንጀራ ሊጥ በሚቦካበት ጊዜ ይህ አሲድ ይሰባበራል። በዚህም ምክንያት ሰውነታችን በጤፍ እንጀራ ውስጥ ያሉትን ማዕድናት በአግባቡ ያገኛል። ሌላኛው የጤፍ እንጀራ ጥቅም ደግሞ ሆዳችንን ረዘም ላለ ጊዜ ሙሉ ማድረጉ ነው። ቶሎ እንዲርበን ስለማያደርግ የሰውነት ክብደታችንን ለመቆጣጠር ይጠቅመናል። በአጠቃላይ የጤፍ እንጀራ ልንበላቸው ከምንችላቸው ጤነኛ ምግቦች ውስጥ በቀዳሚነት የሚጠቀስ ነው። በሀገራችን ለብዙ ሺህ ዓመታት የሰውነታችን ዋና የኃይልና የንጥረ ነገር ምንጭ በመሆን ከትውልድ ወደ ትውልድ የተሻገረ ብሔራዊ ኩራታችን ነው። ያልጠቀስኳቸው የእንጀራ ጥቅሞች ካሉ ኮሜንት ላይ ጻፉልኝ። የዛሬው ቪዲዮ ይህንን ይመስል ነበር። ከወደዳችሁት ሰብስክራይብ እና ላይክ ማድረግ እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው።